እግዚአብሔር ሆይ በነሳ ወዳሉት ወገኖች ተመልከ። እንደይገባል ብዛት ገባላቸው እንደጀመረ ብዛት ገደላቸው አጥባላቸው ከክፉ ነገር ሁሉ ጠብቃቸው ሰውራቸው እንደቀደመ ስራቸው እንደወለዱ ሰላም ለምሳቸው አድን ከክፍት ቤተክርስቲያን እንዳደርጋቸው ተቀዳሚ ተከታይ ሁለባት እዚህ በጌታችን እና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይገባውና በግራቱ ከቅዱስ ቤተክርስቲያን ጨምራቸው በሰለ ክብላ ይገባል ከሱ ጋር ከመንፈሱ ጋር ዛሬ ዘወትርም